ኤክሴል ብዙ ነገሮችን ሰጥቷል፣ ግን ብዙ ሰዓት ደግሞ ማንጠቀምባቸው ፋንክሽኖች አሉት። ብዙ ሰዓት የምንጨርስባቸው ግን በቀላል ሰዓት እንድንሰራባቸው ተብሎ የተቀመጡ ፋንክሽኖች ማለት ነው። ከእነሱ ፋንክሽኖች ውስጥ የተወሰኑት እናያለን ዛሬ። በመጀመሪያ የምናየው ሲኩዌንስ ፋንክሽን የሚባለው ነው ይሆናል። በሁለተኛ የምናየው ራውንድ ፋንክሽን፣ በሶስተኛ ደረጃ የምናየው ሶርት ፊልተር የሚሉ ፋንክሽኖች እናያለን ማለት ነው። በመጨረሻም ስለ ሪፈረንስ ሪላቲቭ ሶርት ሪፈረንስ ስለሚባሉት የኤክሴል ፋንክሽኖች እናያለን ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ያደረጋችሁ ላይክ፣ ሼር በማድረግ ለሌሎች ማጋራት እንዳይዘነጋ። ወደ ጉዳያችን እንገባለን። ኤክሴልን በመክፈት እንጀምራለን ማለት ነው። ኤክሴል እንደዚሁ እንከፍታለን። የኤክሴል ኢንተርፌስ ያው እንደሚታወቀው ይህን ይመስላል። እዚህ እንደምታዩት ከታች ከታች ያለው ማለት ነው ይችኛዋ ሽትዋን ትላለች። ይችን ሽትዋን የምትለዋን ስም መቀየር እንችላለን። ራይት ክሊክ እናደርግባት እና ይችላል ሪኔም ትላለች። ይህን መቀየር እንችላለን። የሚፈልግ ለምሳሌ አዳ አልኩት መቀየር እንችላለን። ሌላ አዲስ ሽት መፍጠር ከፈለግን ደግሞ እዚህ ጋር እንደምታዩት ይቺ መቀየር ከፈለግኩባት ፕላስ ምልክቷ ማለት ነች። እሷን በመንካት አዲስ ሽት መፍጠር ይቻላል። እንደዚሁ ማለት ነው። አዲስ ሽት ማለት ይፈጥራል ማለት። በዚህ መልኩ ስም ሪኔም ማድረግ እንችላለን። የሽታችን አዲስ ሽት እንደዚሁ ክሬት ማድረግ እንችላለን ማለት ነው። አሁን ወደ ዛሬ ጉዳያችን እንገባለን ማለት ነው። ይህ ሲኩዌንስ ፋንክሽን የምንለው ለቀኖች፣ ለወሮች፣ ለናምበሮች እንዲሁም ደግሞ ሪከርድ ለምናደርጋቸው ነገሮች በሙሉ የሚሰራ ፋንክሽን ነው። ዛሬ የምናየው ለወር፣ ለቀን እንዲሁም ደግሞ ለናምበሮች እና የተወሰኑ ስሞችን ደግሞ ራይት አድርገን እንዴት አድርገን ከአንዱ ወደ አንዱ ፔስት ለማድረግ ራሱ ሲኮንስን ጠብቆ እንዲመጣ ለማድረግ እንደሚችል እናያለን ማለት ነው። ከቀኖች ስንጀምር ለመጀመሪያ መንዴይ ብለን ጽፈን ቀጣይ የምንጽፈው በዚህ በኩል የምንጽፍ ከሆነ መንዴይ ቲውስዴይ ብለን ነው የምንጽፈው። እንደዚህ ማድረግ አይጠበቅብን። ኤክሴል በራሱ ሲኮንስ ፋንክሽን ብሎ አስቀምጦልናል። እንደምታዩት ይሄ እዚህ ከጫፍ ላይ የቦክስ ምልክት አለች። እሷን ይዘን ወደ ታች ድረግ ስናደርገው ሌሎችን በራሱ ጊዜ ይሞላል ማለት ነው። ልክ እያለ ይሞላል ማለት ነው። በተመሳሳይ ወደዚህ ከፈለግን ቀኖች ወደዚህ መጻፍ ከፈለግን ልክ በእንደዚህ መጻፍ እንችላለን። ይህን በደቂቃዎች ውስጥ መስራት የሚችለው ኤክሴል በራሱ ነው። እኛ ራሳችንን እንጻፍ ብንል ግን ይሄን ለመጻፍ ደቂቃዎች ሳይሆኑ ሌላ ነገር ሊያስፈልገን ይችላል። እንደ ቲውስዴይ ብለን ለመጻፍ ማለት ነው። በዚህ መልኩ እነዚህን በቀላሉ መጻፍ እንችላለን ማለት ነው። እንደተጠቅመን ኤክሴል የሰጠንን ሲኩዌንስ ፋንክሽን እንጠቀመን ማለት ነው። ለአመቶችም ልክ እንደዚሁ ይሰራል። ለምሳሌ ከጁን ጀምሬ መጻፍ ከፈለኩ ጁን ብዬ ጽፍለት እና ጁን ካልኩት በኋላ ይህን ቅድም እንደሰራ ነው ይዘን ድረግ ስናደርገው ልክ በዚህ መልኩ ሮችን ይሞላል ማለት ነው። ልክ ይህንም እንደዚሁ ይሞላል ማለት ነው። ለምሳሌ ጃንዋሪ፣ ፌብሩዋሪ፣ ማርች፣ አፕሪል፣ ሜይ ምንም እያለ እስከምንሞላ ብዙ ደቂቃ ይጨርስ ብላግን ኤክሴል ግን እንደዚህ አድርጎ በቀላሉ ሪከርድ አድርጎ አስቀምጦላል። በዚህ መልኩ ሲሬስ ወይም ደግሞ ሲኩዌንሱ ጠብቆ እንዲመጣ ማድረግ እንችላለን ማለት ነው። እንደዚሁ ለቁጥሮችን ይሰራል። ለምሳሌ አንድ ቁጥር ብንል ወደዚህ ድረግ ብናደርገው አንድ አድርጎ ይሞላል። እዚህ ጋር እንደምታዩት ይህ የሶስት ጎን ምልክት እሷን ስንነካት ፊልስሬስ ስንለው እንደዚህ መልኩ ይሞላል ማለት ነው። እንደዚህ አድርጎ ይሞላል ማለት ነው። ይህንን በተመሳሳይ ቦታች ብንለው አንድ አድርጎ ይሞላል። ፊልስሬስ ስንለው ራሱ ይሞላል ማለት ነው። እንደዚህ በተመሳሳይ ወደዚህም ስንወስደው ስሬስ ሊሞላልና የሚሞላልን የተሰጠነውን ቁጥር ነው። ኮፒ ሴልስ ስለሚለው ማለት ነው። እኛ ደግሞ ሶስት ጎን ምልክትን ፊልስሬስ ስንለው በዚህ መልኩ ይሞላልናል ማለት ነው።
እንኖራለን። ስለዚህ ጥሮችንም ልክ እንደዚሁ መሙላት እንችላለን ማለት ነው። ሌላው የሆኑ ቁጥሮች በሆነ ነገር እየተባዙ የሚሄዱ ከሆነ ለምሳሌ በአምስት በአስር ልዩነት የሚሄዱ ከሆነ እሱን ማድረግ እንችላለን ማለት። ለምሳሌ በአምስት በአምስት ልዩነት የሚሄድ ከሆነ አምስት አስር ብለን እንሞላለን። እነዚህ ሁለት ቁጥሮች ከሞላን በኋላ ሁለቱንም ሼድ እናደርጋቸው እና እንደዚሁ ሼድ እናደርጋቸው እና እንደዚሁ ሼድ ካደረግን በኋላ ይህን ወደታች ድረግ ስናደርገው በአምስት በአምስት ልዩነት ቁጥሮችን ይሞላልናል ማለት ነው። ይህን ለማድረግ አሁን ለምሳሌ አምስት አስር አስራ አምስት ለን እያለ ስንጽፍ በጣም ብዙ ሰዓት ነው የሚወስድብን። ግን ይህን ሲኮንስ ፋንክሽን ተጠቅመን ልክ እንደዚሁ መስራት እንችላለን ማለት ነው። ስለዚህ ሲኮንስ ፋንክሽን የሚባለው ልክ በዚህ መልኩ መስራት እንችላለን ማለት ነው። ኮንትሮል ዜድ ኮንትሮል ዜድ ኮንትሮል እንደዚህ አድርገን መስራት እንችላለን ማለት ነው። ሁለተኛው የምናየው ይሄ ራውንድ ፋንክሽን የሚባለው ይሆናል ማለት ነው። ራውንድ ፋንክሽን የምንለው ራውንድ ሁለት ሶስት አይነት ራውንዶች ናቸው ያሉ፣ ኖርማል ራውንድ፣ ራውንድ ዳውን እና ራውንድ አፕ። እነዚህ ሶስት ነገሮችን ኤክሴል ይጠቀማል ማለት ነው። እሱን ለማድረግ ቁጥሮችን ጽፈን እናያለን ማለት ነው። ከዚያ በፊት አንድ ያላየነው ነገር አለ። ሲኮንስ ፋንክሽን ለሚለው ማለት ነው። ይህ ብዙ ስሞችን ከጻፍን በኋላ እሱን ስም ከአንድ ወደ አንድ ኮፒ ፔስት ለማድረግ ሲሬሱን ጠብቆ ወይም ሲኮንስ ጠብቆ እንዲል ማድረግ እንችላለን። ለምሳሌ ስሞችን ጽፈን እንዲ አበበ፣ ከበደ እያልን እንሞላለን ማለት ነው። ስሞችን ልክ በዚህ መልኩ ሪከርድ የተደረጉ ስሞች ይህን ስም አሁን ሌላ ቦታ ለመጻፍ ብንፈልግ ኮፒ ፔስት ማድረግ እንችላለን። ግን ኮፒ ፔስት ከማድረግ እንዲሁም ደግሞ ሌላ ቦታ ወስዶ እስከመጻፍ አሁን እንድከተለው ስቲፕ ተከትለን መጻፍ በቀላሉ መጻፍ እንችላለን ማለት ነው። እንደምታዩት እዚህ ጋር ፋይል የሚላለን ፋይል ውስጥ እንገባለን። ከታች የምንገብ ኦፕሽን የሚላለን እዚህ ኦፕሽን እንገባለን። ኦፕሽን ከገባን በኋላ ብዙ አማራጮች አሉ። ከዚህ ውስጥ አድቫንስድ ውስጥ እንገባና መጨረሻ አካባቢ ስንሄድ ኢዲት ኤች ማለት ነች። ኢዲት ከስተም ሊስት ትላለች። እሷን ክሊክ እናደርግላት እና ፍሎት የምታደርግ ዲያሎግስ ትወጣለች ማለት ነው። እዚህ ጋር ነው እንግዲህ ይህን ስም የምናስገባው መጻፍ እንችላለን። እዚህ ጋር አበበ ከበደ ብለን መጻፍ ይችላል። ግን ይሄ ያስፈልግ እንደምታ እዚህ ጋር ቀስት ነገር አለች። ይቺ ቀስት ማለት ነች። ይችን ቀስት ተጠቅመን ወደ ውስጥ ኢምፖርት ማድረግ እንችላለን ማለት ነው። እሷን ክሊክ እናደርጋትና የምንፈልገው ለምሳሌ የመጀመሪያ የራሳቸውን ስም ማስገባት ከፈለግ ልክ እንደዚህ ሸድ ስናደርግለት እዚህ ጋር እያመጣ ይሞላልናል። በሪላቲቭ ፕሪፈረንስ አማካኝነት የዶላር ምልክት እያስገባ ይሞላልናል። እዚህ ጋር እንመጣና እንደምታዩት እዚህ ጋር እቺ ያከበብኩባት ኢምፖርት ማድረጊያ ነች። እሷን ክሊክ እናደርጋለን ማለት ክሊክ ስናደርግ ይገባል ማለት ነው። ከዚያ ኢምፖርት እንለዋለን። ኢምፖርት ስንለው ስሞቹ ውስጥ ይገባሉ ማለት ነው። ከዚያ ምንድን ነው የምንለው ኦኬ ብለን እንወጣለን ማለት ነው። ኦኬ ብለን ስንወጣ አሁንም እዚህ ጋር ኦኬ እንላለን። ኦኬ ካለ በኋላ እዚህ ጋር የሚጠበቅብን አንድ ነገር ብቻ ነው። ቅድም ስሞችን ስንጽፍ ጁላይ እያልን ወይም ደግሞ መንዴይ ቲውስዴይ ስንል የነበር ነው ማለት ነው። የመጀመሪያውን እየሰጠን ነበር። ለምሳሌ መንዴይ ብለን ሌሎችን እንዲጽፍ እናደርጋለን። ጁን ብለን ሌሎች እንዲጽፍልን አንድ ሁለት ሶስት እንዲያደርግልን አድርገን ይሰራል ማለት ነው። አሁን የሚጠበቅብን አበበ ብለን ብቻ መጻፍ ነው። አበበ ብለን ከጻፍን በኋላ ድረግ ስናደርገው ይሄን ቅድም እንደሞላ ነው ይሞላል። ይኸው በዚህ መልኩ አበበ ከበደ ምናምን ብሎ ይሞላል ማለት ነው። በዚህ ተመሳሳይ የአባታችሁን ስም ማምጣት እንችላለን። ፋይል እንገባለን፣ ኦፕሽን እንገባለን፣ አድቫንስድ እንገባለን፣ ከዚያ ኤዲት ከስተም ሊስት እንገባለን። ከዛ ኢምፖርት እንላለን። ይህን አስገባልን ነው እና ኢምፖርት እንለዋለን። ኦኬ ብለን እዚች ጋር ክሊክ አድርገን ምን ማድረግ ብቻ የሚጠበቅ የመጀመሪያዋን ይችን ስም ብቻ መጻፍ የሚጠበቅ አድ ብለን አለሙ ብለን እንጽፋለን ማለት ነው።
ሊሆን ብለን ዝፈን ይህን ድራግ ስናደርገው ሌሎችን በዚህ መልኩ ማደራማለ። ስለዚህ ለቁጥሮች፣ ለወሮች እና ለዓመተ ምሕረቶች ለሚታወቁ ብቻ ሳይሆን እኛ ጽፈን ራሱ ስሞችን ሊስት አድርገን አስገብተን እንደዚሁ ሲኩዌንስን መስራት እንችላለን ማለት ነው። ወደ ራውንድ ስነድ በመጀመሪያ ደረጃ ራውንድ ይኖረናል። ራውንድ አፕ ይኖረናል። ኦኬ፣ ሽፍቶቹን የሞላን 3 6 7 6 3 4 3 እንደዚህ የሚል ቁጥሮችን አስገባን። ያው ቅድም እንደሆነ ነው ራውንድ ብለን የምንጠራው ራውንድ አለ፣ ራውንድ አፕ፣ ራውንድ ኖርማል። ኖርማል ራውንድ እንዲያደርግልን ከአምስት በታችና በላይ ነው ራሱ እንዲጠቀምልን። ራውንድ አፕ የምንለው ደግሞ ወደ ላይኛው፣ ራውንድ ዳውን ደግሞ ወደ ታችኛው ራውንድ እንዲያደርግልን የምናደርግበት ማለት ነው። ራውንድ ለማድረግ እኩል ይሆናል እንላለን። ራውንድ ብለን እንጽፋለን። ደብል ክሊክ ስናደርግበት ያመጣለን። ይህን ቁጥር እናስገባለን። ቁጥሩን ካስገባን በኋላ ኮማ ዜሮ እንላለን። ብራኬቱን እንዘጋለን። ኢንተር እንለዋለን። ኢንተር ስናደርግ ልክ በዚህ መልኩ ራውንድ ያደርግልናል። ይህ ወደ ታች ድራግ ስናደርገው እንደዚሁ ራውንድ ያደርግልናል። እንደምታዩት 3.6 ወደ 4 ነው ራውንድ የተደረገው። 4.3 ወደ 4 ነው፣ ምክንያቱም ከነጥብ በኋላ ከአምስት እና በላይ እና ከአምስት በታች ከሆነ ወደ ታች ከሆነ ወደ ታችኛው ቁጥር፣ ወደ ላይ ከሆነ ወደ ላይኛው ቁጥር ነው ራውንድ የሚያደርግ። ራውንድ አፕ ካል ነው እኩል ይሆናል። ራውንድ አፕ እንመርጥለታለን። ይህም ማለት ነው ከዚያ ቁጥሩን እናስገባለታለን። ኮማ ዜሮ እንለዋለን። ብራኬቱን እንዘጋለን። ኢንተር እንለዋለን። ልክ በተመሳሳይ ወደ አራት ያጠቃል፣ ምክንያቱም ወደ ላይኛው ነው ያለው። ይህን 4.3 የሚለውን ራውንድ ሲሆን አራት ነበር፣ አሁን ግን ወደ አምስት ነው የሚቀይረው፣ ምክንያቱም ወደ ላይኛው ቁጥር ነው አጠጋጋለን ያለ። ራውንድ አሁን የምንለው ደግሞ ነጥብም ቢኖረው ወደ ታችኛው ነው ራውንድ የሚያደርግልን። እኩል የሆነ እንላለን። ራውንድ ብለን እንጽፋለን። ራውንድ ዳውን ቁጥሩን እናስገባለት እና ኮማ ዜሮ እንለዋለን። ከዚያ ብራኬቱን ዘግተን ኢንተር እንለዋለን። ሶስቴ ወደ ታችኛው ራውንድ ያደርግልን ማለት ይሄ እኛ በመረጥነው መልኩ ራውንድ ያደርግልናል ማለት ነው። እንደምታዩት እዚህ ጋር ፎርሙላ ተቀምጦለታል። ይሄ ከኮማ በኋላ ዜሮ ያደረግ ነው ከነጥብ በኋላ ምንም አይነት ነገር እንዳይኖር ለማድረግ ነው። ከፈለግን እኛ ወደ ሁለት ከፖይንት በኋላ ሁለት ቁጥሮች ይኖሩ ካለ ይህን ኮማ ዜሮ ያለውን ኮማ ሁለት እንለው እና ኢንተር እንለዋለን። ስንለው ይህ በሚገባ ያመጣልን ማለት ነው። ይህን ወደታች ድረግ ስናደርገው ሙሉ የሆነ እንዲሁ በተመሳሳይ ይህን ድረግ ስናደርገው እንደዚሁ ወደ ምን ይቀይርልን? ወደ ሁለተኛው ከነጥብ በኋላ ሁለት። ለምሳሌ ይሄ አራት ነበር በወደ ሁለት አጠጋጋለን ስላለ ወደ ሁለት ያጠጋጋልን ማለት ነው። በዚህ መልኩ ራውንድ ማድረግ እንችላለን ማለት ነው። ራውንድን በዚህ መልኩ ካየን ቀጣይ የሚሆነው ፋንክሽን ፊልተር እና ሶርት የሚባለውን ይሆናል ማለት ነው። የተወሰኑ ስሞች በመጻፍ እናያለን ማለት ነው። ኦኬ፣ እሺ። አሁን ፊልተር ሶርት የሚባሉትን ፋንክሽኖች እናያለን ማለት ነው። እሱን ለማድረግ እችን ያስገባናትን ስም ሼድ እናደርጋትና እዚህ እንደምታዩት እዚህ ጋር እንደምታዩት እዚች ጋር ማለት ነች ያከበቡባት ሶልተር ፊልተር የምትል ፋንክሽን አለች። እሷን ነው የምናየው። ይህ ሼድ ካደረግኩት በኋላ እሱ ጋር መጣና ክሊክ አደርጋለሁ። ሶርት ኤ ቱ ዜድ፣ ሶርት ዜድ ቱ ኤ። ኤ ማለት ይሄ ያስገባ ነው ስም ከኤ ወደ ዜድ እንዲሁም ደግሞ ከዜድ ወደ ኤ እንዲሄድ ማድረግ መቻል። ለምሳሌ ከኤ ወደ ዜድ ከፈለግነ ኤ ቱ ዜድ አልፋቤቲካሊ ከኤ ወደ ዜድ ኤ ኬ ዲ ቲ። ይሄ ማለት የተቀመጠው ስም ከኤ ወደ ዜድ ሆነ ማለት ነው። ከዜድ ወደ ኤ ከሆነ ደግሞ ቲ ይቀድማል ማለት ነው። ቲ ወደ ላይ ይመጣል ማለት ነው። ልክ በዚህ መልኩ ምን ማድረግ ይቻላል? ከኤ ወደ ዜድ ከዜድ ወደ ኤ ሶርት ማድረግ እንችላለን ማለት ነው። ከዚህ በተጨማሪ እዚህ ፊት ለፊት ላይ ከምናያቸው ሶርት ኤ ቱ ዜድ፣ ዜድ ቱ ኤ ከሚለው በተጨማሪ ከታች እንደምታዩት
custom sort የሚል አለ። custom sort የሚለው ስንነካ ለምሳሌ ይሄ my data is hidden የሚለውን ቲክ እናደርግለትና የመጨረሻ ላይ ያለው ኦርደር የሚለው ከኤ ወደ ዜድ ካልነው ከኤ ወደ ዜድ እንደዚህ ሶርት ያደርግልና ከዜድ ወደ ኤ ካልነው ልክ እንደዚህ ሶርት ያደርግልና ማለት ነው። በዚህ መልኩ ሶርት ማድረግ እንችላለን ማለት ነው። የሶርት ፋንክሽን እንደዚህ ታይ ቀጣይ የምናየው ምንድነው ፊልተር። ፊልተር እንዴት ማድረግ እንችላለን? ፊልተርን ለመስራት እዚች ላይ አንድ ሴል አድ እናድርግ። ኢንሰርት እናደርግና እቺን ሼድ እናደርጋት። ሼድ ካደረግን በኋላ እቺን ወደ ፊልተር ኤንድ ሶርት እንመጣና ፊልተር የምትለዋን እንነካለን ማለት። ፊልተር ምን ማለት ስንነካ እዚህ ባስቀመጥንበት ቦታ ላይ ሼድ ያደረግንበት ማለት ነው። ምን ይመጣልን? ትሪያንግል ያመጣል። ይሄ ማለት ፊልተር ለማድረግ ይጠቅመን ዘንድ ነው። ይህን የተቀመጠ ለምሳሌ በስማቸው መሰረት ፊልተር ማድረግ ከፈለግን ይህን አንቲክ እናደርገውና ትግስትን ብቻ የምንፈልግ ከሆነ ትግስት ቲክ አድርገናት ኦኬ ስንል ትግስትን ብቻ ያመጣልን ማለት ነው። ወደ ነበረበት ለመመለስ እዚህ ፊልተር ውስጥ ገባና ክሊር ስንል ነው ወደ ነበረበት ይመልስልና ማለት ነው። ለምሳሌ ማሞ የሚባለው የአባት ስም ማሞ የሚባለው ልጅ ከፈለግን ማሞ የሚባለውን መርጦ ነው ኦኬ ስንለው አልማዝ ማሞ የሚባለው ልጅ ብቻ ያስቀምጥልን ማለት ነው። በዚህ መልኩ ፊልተር ማድረግ እንችላለን ማለት ነው። ምናቸውን በመጠቀም ስማቸውን በመጠቀም እዚህ ፊልተር ውስጥ እንገባና ክልል ስንለው ለነበረበት ይመልሳል። ለምሳሌ 98 ያመጣውን ልጅ ማትስ ከፈልገዋለሁ ማን ነው ብለን ከፈለግን እዚህ ጋር ክሊክ እናደርግና ይህን እናጠፋዋለን ማለት አን ሴሌክት እናደርግና 98 ብቻ ሴሌክት እናደርግና ኦኬ ስንለው ማትስ 98 ያመጣው ልጅ አስቴር አወቀ ትባላለች ማለት ነው። ልክ በዚህ መልኩ ፊልተር እና ሶርት ማድረግ እንችላለን ማለት ነው። ፊልተር እና ሶርትን በዚህ መልኩ ካየን የመጨረሻ የሚሆነው አብሶሉት ሪፈረንስ እና ሪላቲቭ ሪፈረንስን ለማየት እነዚህን ቁጥሮች እንጠቀምና ሲምፕል የሆነች ፎርሙላ እንጠቀም። እኩል ይሆናል ዜድ የማባዛትን ሲምፕል ፎርሙላ እንጠቀም። ከዚያ ይችን ፊል ብናደርጋት እንደዚሁ ያባዛልና ማለት ነው። ለምሳሌ 530 ማለት 530 ማለት 7 ሲባዛ 76 ቢ 10 ታይምስ ሲ 10 ማለት ነው። በዚሁ መሰረት ይህን ለብዙ ሴሎች እንደዚህ ብናባዛው ለምሳሌ ይችን ኤች 9 ማለት ነው። ኤች 9 ማለት ይችን ክሊክ አድርገን ብናያት አይ 9 ሲባዛ ጂ 9 ማለት ነው። ይሄ ማለት ሪላቲቭ ሪፈረንስ የምንለው ማለት ነው። እኛ የምንፈልገው ቢዮ የሁሉም አባዥ ቢሆን እና ለቀጣዮቹ ሴሎች እንዲሆን ከፈለግን ምን እንጠቀማለን? አብሶሉት እንጠቀማለን ማለት ነው። እንደዚህ አድርገን ፊልም እንዳደረጋቸው ምንድን ናቸው ሪላቲቭ ሪፈረንስ የሚባሉት ናቸው። አብሶሉት ለመስራት እኩል ይሆናል እንላለን ይሄ ቁጥር ሲባዛ በዚህኛ ቁጥር እናደርጋለን ማለት ነው። ሁለቱም ስናባዛቸው ቢ የሚባለው ሁሉንም ማባዣ እንዲሆን ለምትፈልገው እሱን ከሆነ እዚህ ከፊት ለፊቱ ላይ የዶላር ምልክት ማስገባት መቻል አለብን ማለት ነው። የዶላር ምልክቱን ስናስገባ ኢንተረስት ነው ቁጥሩ ይመጣል። ልክ በዚሁ መሰረት ይሄን ድራግ ስናደርግለት ይሞላልላ ማለት ነው። ለምሳሌ ይችን 500 የምትባለው ቁጥር 7 ሲባዛ በ76 ይሄ ማለት ይሄ ሲባዛ በዚህ ነው ማለት ነው። ይህን ሸድ አድርገን ሌሎችን ፊል ብናደርግ ልክ እንደዚህ ፊል ብናደርግ ለምሳሌ ይህን አይቴንን ብናየው 7 ሲባዛ በ7 ቢ 10 ታይምስ ኤች 10 ቢ 10 ይሄ የምንለው ልክ አብሶሉት ሪፈረንስ ይሆናል ማለት ነው። አብሶሉት ሪፈረንስ ብለን የምንጠራው ይህን ይሆናል። የዶላር ምልክቱ በማስገባት አብሶሉት ሪፈረንስ መጠቀም እንችላለን ማለት ነው። ይህ ማለት ይሄኛው ቢ የሚባለው ሮ ሁሉንም እንዲያባዛልን ስንፈልግ፣ ለምሳሌ ይሄ 8 የሚባለው ቁጥር ብቻ እንዲያባዝልን ከፈለግን ደግሞ እኩል ይሆናል እንላለን። ይሄ ቁጥር ሲባዛ
በዚህ ቁጥር እናደርገውና እዚህ በመካከል ላይ የዶላር ምልክት እናስገባለታለን ማለት ነው። የዶላር ምልክት አስገብተን ኢንተር ስንለው ወደ ታችን ሼር ብናደርገው ይሄ 608 ብናየው 8 ሲባዛ በ76 ቅድም የዶላር ምልክቱን ያስገባ ነው በቢ3 መካከል አልነበረም። ዶላር ምልክት ቢ ዶላር ምልክት 3 ነበር የነበረው። አሁን የዶላር ምልክት በማክስ እናስገባው እቺ 8 የምትባለው ደግሞ ቢ3 የምትባለው ማባዣ ትሆናለች፣ ለሁሉም ማባዣ ትሆናለች ማለት ነው። ይህም አንድ የሶሊድ ሪፈረንስ የምንጠቀምበት ሜትድ ነው። ለምሳሌ ይህም ብናየው ኤፍ 3 ሲባዛ በጂቴን ይሆናል ማለት ነው። ልክ በተጨማሪ ይህን የዶላር ምልክቱን እዚህ ፊት ለፊቱ ላይ ብንጨምርለት ጨምረንለት የዶላር ምልክት ፊት ለፊት ጨምረንለት ይህን ድራግ ብናደርገው ባለበት ይቀመጣል። ነገር ግን የእነዚህ ቫሊዩ ግን ይለያል። የእነዚህ ቫሊዎች ይለያል። ይህን እነዚህ አድርገን ለሁሉም ሸድ እናደርገው ቁጥሮች ይለያሉ። ይህን አሁን ለምሳሌ ኤች ቴን እንደተን ብናየው 8 ሲባዛ በምንድን የሆነው በጂ ኤች በጂ ቴን ይሆናል ማለት ነው። ይሄ ማለት እየተጠቀምነው ሁለት የዶላር ምልክቶችን ስለሆነ ሁለት የዶላር ምልክቶችን ስለተጠቀምነው እንደዚህ የሆነው። ለማየት ያክል እንደምታዩ እዚህ ዶላር ምልክት አለ፣ ማዕከል ላይ ዶላር ምልክት አለ። ይህ ማለት አንዷን ሴል ብቻ ፊክስድ አድርገን ወይም ደግሞ አብሶሉትሊ እሷን እንድንጠቀም አደረግናል ማለት ነው። የዶላር ምልክቱ በማዕከል ሲሆን የሰጠነውን ቫሊዩ የመጀመሪያዎቹን እንደ ማባዣ እንዲወስድ አብሶሉትሊ ፊክስ አድረግ ነው ማለት ነው። ሁለተኛው የዶላር ምልክቱን እዚህ መጀመሪያ ላይ ካደረግነው በአንድ ሮ የተሰጠንን ቁጥር እንድንጠቀም አብሶሉትሊ አዘዝ ነው ማለት ነው። በዚህ መልኩ አብሶሉት እና ሪላቲቭ ፕሪፈረንስን መጠቀም እንችላለን ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ። ሰብስክራይብ ያደረጋችሁ ላይክ ሻር በማድረግ የሌሎች አጋር ለጊዜው ጨርሻለሁ። ቴንኪው ባይ ባይ።